አሁን ደግሞ የምንገኘው ሀላባ ነው። ከጀርባ የምታዩት ቤቶች የሀላባ ምርጥ ቤቶች ናቸው። በነገራችን ላይ ሀላባ በጣም የሚያማምሩ ቤቶች ነው ያሏቸው። ሀላባ በጣም የሚታወቁት ባላቸው ክብ የተሰራ ቤት ብቻ ሳይሆን ቤቱ በጣም ጥርት ባለ መልኩ ነው ውስጡም ውጪው የሚሰራው። ውጪው በተፈጥሯዊ ቀለሞች እንዲሸበርቅ ይደረጋል እና በጣም በጣም ደስ የሚል ነው። እዚህ ጋር የምታዩትም እዛ ጋርም ደግሞ የምታዩቸውም ደግሞ በጣም ያማሩ ናቸው። በተለይ ሞ አንበሳ እንበለው አንበሳ በተለይ በብዛት ይሳልበታል እና መልካም ጊዜ ጭፈራ ይኖራል። ጭፈራውንም እናሳያችኋለን፣ አብራችሁን ቆዩ። ሀለብ ሲሴ ይባላል ጭፈራ። ሀለብ ሲሴ ማለት አብረን እንጫወት ማለት ነው በሀላበኛ እና አብራችሁን ቆዩ። ምን ማለት ነው? ውብ የሀላባ ቤቶች እነዚህን ይመስላሉ። ሀላባ በደቡብ ኢትዮጵያ ብሔርና ብሔረሰቦች ክልል የሚገኝ የአንድ ብሔር ወረዳ መስተዳደር ነው እና ጭፈራቸውን ደግሞ እስቲ ትንሽ እኔ እንደምታዩት ነው ልጆቹ እጁ ይሄ የሀላባ ኮፍያ ነው። ልጆቹ ሲጨፍሩ ናቸው እንዲህ ነው የሚጨፍሩ። እዚህ ጋር እንደምታዩት ይሄ ገስት ሀውስ ነው። ቡና እየተቀዳ ነው። ሀባይ ወገሬት እያሉ ነው። ምን ማለት ነው? እንኳን ሰላም መጣችሁ። እንኳን ሰላም መጣችሁ። ቡናው ለእንግዶች ቀርቧል።